ፋሽስቱ የአብይ አህመድ ቡድን ወደ ስልጣን ከወጣበት ጊዜ ጀምሮ ሀገሪቱ በታሪኳ አስተናግዳው የማታውቀውን የፖለቲካ ቀውስ ማስተናገዷን በርካቶች የተስማሙበትና በተደጋጋሚም እየተናገሩበት የሚገኝ እውነታ ነው። ከአንድ ሚዲያ ጋር ቆይታ የነበራቸው ኢንጂነር ሙልጌታ ዘለቀም ፋሽስት ቡድኑ ባለፉት 4 ዓመታት በኢትዮጵያ ህዝብ ላይ አስከፊ ግፍ መፈጸሙን በመግለጽ የትግራይ ህዝብን በሙሉ ከበባ በማስገባት እንዲያልቅ ለማድረግ እየሰራ ስለመሆኑ አንስተዋል። የችግሩ ምሰሶ ስርዓቱ ነው። ስርዓቱ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ሲመጣ የመጣው በአመጽ ነው፣ እየገዛ ያለውም በአመጽ ነው። ላለፉት 4 ዓመታት በተለይ የአማራ ህዝብ በጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትርነት ያገኘው ነገር ቢኖር ሲኦል ነው። በተመሳሳይ ሁኔታ የትግራይ ህዝብ በተከቦ መድኃኒትም ምግብም ነዳጅም ምንም እንዳይገባለት ህዝቡን ነው። ይሄ እንግዲህ የቲፒኤልኤፍን ለማፈን ሲባል የትግራይን ህዝብ ማፈን፣ የትግራይን ህዝብ መፍጨት፣ የትግራይን ህዝብ መግደል፣ የትግራይን ህዝብ ማሳመም ከፍተኛ ወንጀል ነው። ፋሽስት ቡድኑ በአማራ ህዝብ ስም እየነገደ ህዝቡ ለሌላ ዙር እልቂት እየጋበዘው ነው በማለት በህዝቦች እልቂት እየቀለደ ነው ያሉት ኢንጂነሩ የትግራይ ህዝብ እንደ ህዝብ ለማጥፋት ረሃብን እንደ መሳሪያነት እየተጠቀመ ስለመሆኑም ያነሳሉ። አንድ መሪ አስተዳድረዋለሁ ብለህ በቃል በመጽሐፍ ቅዱስ ላይ እጁን ወይም በቁርአን ላይ ወደበር ያስቀመጠው አድርጎ ህዝቡን እጠብቃለሁ አስጠብቃለሁ ዳር ድንበሩን እጠብቃለሁ አስጠብቃለሁ ህገ መንግስቱን አከብራለሁ አስከብራለሁ ብሎ የማለ መሪ 8 ሚሊዮን ህዝብ ዘግቶ 8 ሚሊዮን ህዝብ በረሃብ የሚቀጣ መንግስት አይደለም፣ የኢትዮጵያ መንግስት ሊሆን አይችልም፣ የነዛም መሪ ሊሆን አይችልም። ፋሽስት ቡድኑ አንድን ህዝብ ለማጥፋት የተከተለው መንገድ እጅግ አሳፋሪና አስነዋሪ እንዲሁም በየትኛውም የዓለም ክፍል ያልታየ ፋሽስታዊ ድርጊት ነው ሲሉ ተናግረዋል ኢንጂነር ሙልጌታ ዘለቀም። 8 ሚሊዮን ህዝብ ሲጅ ውስጥ ከቶ በረሃብ መፍጨት፣ በህመም መፍጨት፣ በጨለማ ውስጥ ማስቀመጥ፣ ካለም መለየት፣ ንብረት ገንዘብ እያላቸው ገንዘባቸውን አውጥተው እንኳን እንዲጠቀሙ አለማድረግ፣ ከዚህ የበለጠ ፋሽስታዊ ተግባር አይ ዶንት ኖ በምድር ላይ ይኖራል ብዬ አላምንም። ኢንጂነሩ አክለውም ፋሽስቱ የአብይ አህመድ ቡድን ያገዛዝ ዘመኑን ለማራዘም በህዝቦች ደም እየነገደ ስለመሆኑ በመግለጽ ይህ ቡድን ሀገሪቱ እስከገዛ ድረስም ሰላም አይታሰብም በማለት የፋሽስት ቡድኑ የሰላም ጠልነቱን በግልጽ አስረድተዋል። መንግስት የሚፈልገው ጦርነቱን ያገዛዙን ለማስቀጠል ነው። ህዝቡ ደግሞ ከዚህ በፊት በደቀቀ ኑሮ በደቀቀ አቅሙ ይሄን ጦርነት ይፈልገዋል ወይ? አይፈልገውም፣ ሊፈልገው አይችልም። በምን አቅሙ ሌላ ጦርነት እንዴት ይችላል? በአጠቃላይ አብይ በአመጽ ነው የመጣው፣ በአመጽ ነው የሚገዛው። ሰላም አይፈልግም። ሰላም ኢትዮጵያ ውስጥ እሱ የሱ መንግስትና እሱ ስልጣን ላይ እስካሉ ድረስ ይኖራል የሚል እምነት የለኝም።